እንደምን አመሻችሁ እንደምን አመሻችሁ አሜን እግዚአብሔር ይመስገን ብለን ስሙን እንድንጠራ በቤት የሰበሰበ አምላካችን የተመሰገነ ይሁን አብረን እንዘምራለን። ምስጋናዬ ለአምላክ ያቀርባል በማደሪያው ገብቼ ሰግድለታለሁ። ኢልሻዳይ ነህ ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ምስጋናዬ ለአምላክ ያቀርባል በማደሪያው ገብቼ ሰግድለታለሁ። ኢልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ዘንባባውን ይዤ እንደ ሕፃናቱ ሆሳና ልበለው ሰግጄ በፊቱ፣ ምንም ባዶ ብሆን እውቀት ቢጎለኝም ለስሙ ልዘምር ከልካይም የለኝም። ምንም ባዶ ብሆን እውቀት ቢጎለኝም ለስሙ ልዘምር ከልካይም የለኝም። ለአምላክ ያቀርባል በማደሪያው ገብቼ ሰግድለታለሁ። ኢልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለው የልቤ ጉዳይ፣ ይፈጸማል አምናለው የልቤ ጉዳይ። አምላኬ በፊት ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው ያንተ እንደ መሆኔ። በአሚናዳብ ደጃፍ በግልም ታቦቱ የክብር ውደት ጠራኝ ማህሌቱ። በአሚናዳብ ደጃፍ በግልም ታቦቱ የክብር ውደት ጠራኝ ማህሌቱ። ምስጋናዬ ለአምላክ ያቀርባል በማደሪያው ገብቼ ሰግድለታለሁ። ኢልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። የህይወት ትርጉሜ አንተ ነህ ደስታዬ፣ ስምህን ማገልገል ክብሬ ነው ስራዬ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከቱ። ምስጋናዬ ለአምላክ ያቀርባል በማደሪያው ገብቼ እሰግድለታለሁ። ኢልሻዳይ ነህ ጌታ ሁሉን ቻይ፣ አምናለው የልቤ ጉዳይ፣ አምናለው የልቤ ጉዳይ። መነሻ ያንተ ነህ ጉልበቴና ክብሬ፣ መድረሻ የማንተ መደምደሚያ ቅጥሬ። በጽዮን ተራራ ስትገለጥ ያኔ ንጹህ ልብስ አልብሰህ ካስነሳኝ ለቅኔ። በጽዮን ተራራ
ብጥል ልብሰል በሰ አስነሳይ ለቀን ለምላክ ያቀርባለ በማደሪያ ግብጭ እሰግድለታለ ኢርሻዳይነ ጌታ ሁሉን ቻይ ይፈጸማለናለ የልቤ ጉዳይ ይፈጸማለናለ የልቤ ጉዳይ Hosanna, Hosanna, Lelde Tavite. Hosanna, Hosanna, Lelde Tavite. Hosanna, Hosanna, Lelde Tavite. Hosanna, Lelde Tavite. እናቶች አባቶች ህፃናት በሙሉ እናቶች አባቶች ህፃናት በሙሉ ለዓለም መድኃኒት ሆሳዕና በሉ ለዓለም መድኃኒት ሆሳዕና በሉ ሆሳዕና ሆሳዕና ለወልደ ዳዊት Hosanna, Hosanna, Lelde Davite, Baya Wajerba, Amlaku Chalena, Baya Wajerba, Amlaku Chalena, Asayele Hizbu, Talak Tetna, Asayele Hizbu, Talak Tetna, Hosanna, Hosanna, Lelde Davite. Hosanna, Hosanna, Lelde Davite. Bite Megdes Gebto, Yesalam Udanya. Bite Megdes Gebto, Yesalam Udanya. YouTube no zeze, Livana Tamanya. YouTube lozeze livana kamanya Hosanna Hosanna Lelde Davite Hosanna Hosanna Lelde Davite Anchi Yerusalim betam desi belish Anchi Yerusalim betam desi belish ንጉስ ባህያላ ይሄ መጣልሽ ንጉስ ባህያላ ይሄ መጣልሽ ሆሳዕና ለወልደ ዳዊት ሆሳዕና ሆሳዕና ለወልደ ዳዊት ምንሰመ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢ ለክብር ተጠራ ለክብር ተጠራ እንደ ንጉሥ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ? ምን አይነት ሰላምታ? ምን ሰማ ይሆን? በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢ ለክብር ተጠራ ለክብር ተጠራ እንደ ንጉሥ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ? ምን አይነት ሰላምታ? ከተፈጥሮ በላይ ያሰገደ ክብር እንዴት ይገባነ የአምላክ እናት ፍቅር የአምላክ እናት ፍቅር
ሌላ ድምፅ አልሰማ ከእንግዲህ በኋላ ለውጦኛልና የሰላም ተቃሏ የሰላም ተቃሏ ምን ሰማ ዮሐንስ በማኅፀን ሳለ ሕፃን ሆነ ነቢይ ለክብር ተጠራ ለክብር ተጠራ እንደን ውሰጠጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው ምን አይነት ሰላምታ ምን አይነት ሰላምታ በረሃ ያስገባ ለብዙ ዘመናት ምን ያለ እንዴት ያለ ብስራት እንዴት ያለ ብስራት እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያውቅ ጭራሽ አልታሰበ ጭራሽ አልታሰበ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃን ሆነ ነቢይ ለክብር ተጠራ ለክብር ተጠራ እንድን ውሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው ምን አይነት ሰላምታ ምን አይነት ሰላምታ ከሴት ከተገኙ ከደቂቀ አዳም ድንግል ስለሆነ በሕይወቱ ፍጹም በሕይወቱ ፍጹም በማኅፀን ሳለ ተመርጦ በጌታ ለማዳመጥ በቃ የኪዳን ሰላምታ የኪዳን ሰላምታ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃን ሆነ ነቢይ ለክብር ተጠራ ለክብር ተጠራ እንድን ውሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው ምን አይነት ሰላምታ ምን አይነት ሰላምታ ዝማሬያችን ይቀበል ከዚህ በመቀጠል አንድ ዝማሬ